دون مراعاة الأثر الناتج عن هذه السياسة. ام بي اس لاي كبار زمچاني قطتوت دونالد غوراشو ايلنيا زمچات كيدباچو doesn't mean we always have to agree on every issue بايدن بگيزيو سعوديوچن نورنيا بلو مساداباچوم ببال سلطانات كبار قيم اسيزوباچوال لتعميق الشراكة الاستراتيجية بين دولنا والولايات المتحدة الأمريكية. يسودينا يا امريكا كبار صب سعودي عربيا نا امريكا ستا لمايت يالتلمد بيونم يهونوكن يتلي يهدلم امريكا بان دامت استبتشا كسوستيالا نسو كفتنيا بالسلطاناتن وده سعودي عربيا لكاتلج كقربك زيودي فيتين الساتشاتن سعودين لما قبابات كرفدن بيون روچا جمبرالج يا امريكا يبيراو دنن نتاما كاريو جاك سوليفان የማዕከላዊ ስለላ ቢሮ ሲአይኦ ዳይሬክተር ዊሊያም በርነስ ወደ ሳውዲ ተጉዟል። ከሰሞኑ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም ናቸው የተገኙት። ይህ ሁሉ ነገር የአሜሪካ ባለስልጣናት ሳውዲን ምን ያክል እንደሚፈልጓት ያመለክታል። ፕሬዝዳንት ጆ ባይደን ራሳቸው ደርሰው ከተመለሱ አመት አልሞላቸው። ከ11 ወራት በፊት ሪያድ ገብተው ከሳውዲ ባለስልጣናት ጋር የቡጢ መገጫጫት ሰላምታ ሲለዋወጡ ታይተዋል። በጊዜው እየሻከረ የመጣው የአሜሪካና የሳውዲ ግንኙነት መልሶ የተጠገነ ይመስል እንጂ የባይደን ጉዞ ግን የሰላምታ ለውጡ የመገናኛ ብዙሃንን ትኩረት ከመሳውጪ ያስገኘው ዲፕሎማሲያዊ ስኬት የለም። በከተው ራትም ቢሆን የሳውዲና የአሜሪካ ባለስልጣናት በየፊናቸው ከመዛዛትና ከመወነጃጀል ያለፈ ነገር ባለመፈጠሩ ግንኙነቱ እንዳልተጠገነ ያስረዳል። የአሜሪካው መሪ ጆ ባይደን ሳውዲዎች የዓለም ነዳጅ ዋጋ እንዲጨምር በማድረጋቸው የጫጫውን እንሰጣቸዋለን ሲሉ ፎክረዋል። የአሜሪካ ላዕላይና ታታይ ምክር ቤቶች አባላት በሳውዲ ላይ ከመሰረ ሽያጭ ቀባ ጀምሮ ከባድ እርምጃ እንዲወሰድ ግፊት እያደረጉ ነው። በጋዜጠኛ ጀማል ካሾጂ ግድያ ክፉኛ ሲናቆር የቆዩት አሜሪካና ሳውዲ አሁን ደግሞ በዩክሬን ጦርነት ተፋጠዋል። የውዝግባቸው መነሻ ሳውዲ ለሩሲያ እንደወገነች መጠርጠሩ ነው። የአሜሪካ ጫና ከበረታባት ሳውዲ የምትወስደው እርምጃ ከባድ ሊሆን እንደሚችል ያሰጋል። ምናልባትም ከዚህ በኋላ የዓለም ነዳጅ ዘይት ግብይት ከአሜሪካ ዶላር ውጪ እንዲካሄድ ልታደርግ ትችላለች። ይህ ደግሞ የዘመነ ፔትሮ ዶላር ፍጻሜ ብቻ ሳይሆን የአሜሪካ ከልዕለ ኃያልነት መገርሰስ እንደሚሆን ነው የሚገመተው። ጸሐፊው አብይ ሰዒድ የሳውዲና አሜሪካ ግንኙነት እንዴት እንደሻከረ ከመነሻው ፈትሾታል። ከመካከለኛው ምስራቅና ከዓለም ፖለቲካ ጋር የሚጋመዱ አያሌ ጉዳዮችም ይኖሩታል። አብዱ ሰመድ መሐመድ በዝርዝር አቀርብላችኋለሁ። تعميق الشراكه الاستراتيجيه بين دولنا والولايات المتحده الامريكيه كسبونو انتوني بلينكن سعودي درسو كلؤلؤ الغوراش محمد بن سلمان وام ام بي اس نا كليلوچ كفتنيا بالسلطانات غار سيغنانيو يتايو نغر امريكا يارون يمياسدست ايمسلم انتوني بلينكن سعودي لامريكا اجيك كفتنيا سلطا يتقم يالاتا غار سلمونوا بتناغرو بت وقت كسبسبا اداراشو وچي በሪያድ ከተማ ኢራን ከ7 አመታት ቆይታ በኋላ የከፈተችውን ኤምባሲዋን ያስመረቀች ነበር። ያውም በቻይና ሸምጋይነት ኢራንና ሳውዲ መታረቃቸው ያልተዋጠላት አሜሪካ ቁጥር አንድ ዲፕሎማቷ በተገኙበት ወቅት የኤምባሲው ዳግም መከፈት ቃሪያ ጥፊ እንደሆነባት ይታመናል። ሳውዲ አረቢያ ተፈላጊ ናት። ለላ ያሏ አሜሪካን ብትሆን የሳውዲ ጥፊ ደጋግሞ ቢያርፍባት እንኳ ውጣ ዘም ከማለት ውጪ አጻፋ ልትሰጥ የምትችልበት እድል የለም። የአሜሪካ ባለስልጣናት ጅዳና ሪያድ ሲመላለሱ በሳውዲ ሹሞች ደጋግሞ የተነገራቸው ለሰላማዊ ተግባር የሚውል የኒውክሌር ተቋም መገንባት እንፈልጋለን የሚለው ቃል ነው። ሰሞኑንም አንቶኒ ብሊንከን ይህንኑ ጥያቄ አድመጠው ተመልሰዋል። ምርትና የረቀቀ ቴክኖሎጂ ሰነቀ የኃይል ማመንጫና የኒውክሌር ተቋም ለመገንባት አሜሪካ እንድታግዛቸው ነው ሳውዲዎቹ የጠየቁት። ሳውዲ አሁን ከአሜሪካ የምትፈልገው ነገር እየጨመረ ነው። የአሜሪካ ፖለቲከኞች መጫወቻ ሸንጉሊት እያሉ የሚቀልዱበትን ሚሳኤል ተዋጊ ጀትና ቦምባቸውን ለሳውዲ አረቢያ ላለመሸጥ ሲያንገራግሩ ቆይቷል። ዛሬ ግን የሳውዲዎች ፍላጎት የኒውክሌር ማብለያ ሆኗል።
አሜሪካ የሳውዲን ጥያቄ ተገድዳ ተቀበላለች ወይስ ጠንካራውን ወዳጅነት ተሰዋለች የሚለው አሻሚ ምርጫ ከፊቷ ተደቅኗል። በ2022 ፕሬዝዳንት ጆ ባይደን ሳውዲ አረቢያን ሲጎበኙ አንድ በርሜል ድፍድፍ ነዳጅ በአለም ገበያ $125 ነበር የሚሸጠው። አሜሪካ በጊዜው ዩክሬንን በኃይል ወረረች አለቻትን ሩሲያን አቅመቢስ ለማድረግ ላይታች ስትል ነበር። የአውሮፓ ሀገራት ከሩሲያ ነዳጅም ጋዝም እንዳይገዙ ያደረገችው ጥረት ሰመረ። አሜሪካ ቡድን 7 እየተባለ የሚጠሩት የበለጸጉ ሀገራት ሩሲያ ለምታቀርበው ድፍድፍ ነዳጅ በበርሜል ከ$60 በላይ ከፍሎ እንዳይገዙ አድርጋለች። ሩሲያ ትልቁ የገቢ ምንጯ ነዳጅና ጋዝ ገበያ ካጣ በዩክሬን ጦርነት በቀላሉ እጅ ትሰጣለች የሚል ስሌት ነው አሜሪካ የሰራችው። የሩሲያ ደንበኞች ግን እልፍ ናቸው። የነዳጅ አቅርቦት ካቋረጠች በቀጥታ የዓለም ገበያ ይናጋል። በአሁኑ ወቅት በዓለማችን 100 ሀገራት ናቸው ድፍድፍ ነዳጅ የሚያቀርቡት። ከከርሰ ምድር ከሚወጣው ድፍድፍ ነዳጅ 51% ለገበያ የሚያውሉት ደግሞ 5 ሀገራት ናቸው። አሜሪካ 14.5፣ ሩሲያ 13.1፣ ሳዑዲ አረቢያ 12.1፣ ካናዳ 5.8፣ እንዲሁም ኢራቅ 5.3% የዓለምን የድፍድፍ ነዳጅ አቅርቦት ይሸፍናሉ። በየቀኑ 10 ሚሊዮን በርሜል ገበያ የምታወጣው ሩሲያ ድርሻዋ ቀላል የሚባል አይደለም። ኦፔክ እየተባለ የሚጠራው የነዳጅ ላኪ ሀገራት ማህበር በ1960 ነው በኢራቅ ባግዳድ በአምስት ሀገራት የተመሰረተው። ኢራቅ፣ ኢራን፣ ኩዌት፣ ሳዑዲ አረቢያና ቬኔዙዌላ የፈጠሩት ይህ ማህበር አጀማመሩ የዓለምን የነዳጅ ገበያ በህብረት ለመቆጣጠር ነበር። ቃታርን በ1961 አባል አደረገ። በቀጣዩ ዓመት ደግሞ ኢንዶኔዥያና ሊቢያን ቀላቀለ። 1967 ላይ የተባበረችው አረብ ኤምሬት በ1969 አልጄሪያን መዘገበ። ናይጄሪያ በ1971፣ ኢኳዶር በ1973፣ ጋቦን በ1975 ገቡ። ከ2007 እስከ 2018 በነበረው ጊዜ አንጎላ፣ ኢኳቶሪያል ጊኒና ኮንጎ ተቀላቀሉ። ኦፔክ የአባላቱ ቁጥር ወደ 13 ሲያድግለት ተጽዕኖውም ገዘፈ። የኦፔክ አባል አገራት ብቻቸውን የዓለምን 30% የድፍድፍ ነዳጅ ዘይት ፍላጎት ይሞላሉ። ከ2016 ወዲህ ደግሞ አባል አገራት ቀጥታ አባል ባያረጋቸውም ከ10 አገራት ጋር ተጣምሯል። ኦፔክ ሲደመር ተብሎ ተልቋል። በኦፔክ ሲደመር ውስጥ ሩሲያ፣ ካዛክስታን፣ አዘርባጃን፣ ሜክሲኮ፣ ኦማን፣ ባህሬን፣ ብሩናይ፣ ሱዳን፣ ደቡብ ሱዳንና ማሌዥያ ይገኛሉ። ይህም የኦፔክ ሲደመርን አጠቃላይ የነዳጅ ድርሻ 40% አደረሰው። በዓለም ገበያ ላይ ያለውን ድርሻም ወደ 60% አሳደገው። በአሁኑ ሰዓት ኦፔክና ተደማሪዎቹ 80% የዓለምን የነዳጅ ሀብት መያዛቸው ይነገራል። 19% የኦፔክ አባል ያልሆኑ ሀገራት ይዞታ ነው። የኦፔክ አባል ሀገራት ራሳቸውን ወደ ኦፔክ ሲደመር ያሳደጉት በአሜሪካ ስግብግብነት ተገፍተው ነው። አሜሪካ ከ2011 ጀምሮ በተናጠል በከፍተኛ መጠን ነዳጅ ማውጣት ጀመረች። ከውጭ የምትገዛውን እየቀነሰች ስትሄድ ዓለም አቀፉ ግብይት በእጅጉ አሽቆለቆለ። ከ2008 ወዲህ በተከታታይ በተከሰተው የዓለም የገንዘብና የኢኮኖሚ ቀውስ የተነሳ እጅግ ጣሪያ ነክቶ በበርሜል $160 በላይ ያሻቀበው ነዳጅ በአሜሪካ እርምጃ ክፉኛ ማሽቆልቆሉ የኦፔክን አባል አገራት አሳሰበ። አሜሪካ በዛ እርምጃ በዋናነት እንደ ሩሲያ አይነት አገራትን የነዳጅ ገቢ ለመጉዳት እንደፈለገች ይነገራል። የኦፔክ አባል አገራት በነዳጅ ዋጋ መውረድ የሚደርስባቸውን ተጽዕኖ ለመቋቋም ጥረት ወደ ማድረግ ገቡ። በዚህ ወቅት ነው እንደ ሩሲያ አይነት አገራትን ወደ ኦፔክ በመሳብ የዓለምን ነዳጅ ዋጋ ለማስተካከል የወሰኑት። ያኔ ኦፔክ ሲደመር ተፈጠረ። የዓለም የነዳጅ ዋጋ ግብይት በዚሁ ስብስብ ሲመራ ቆየ። የኮሮና ወረርሽኝ ዓለምን ሲደቁስና ብዙ አገራት እንቅስቃሴ ገድበው ነዳጅ ፈላጊ ሲያጣ የኦፔክ ሲደመር ተጣማሪዎች በከርሰ ምድር ማውጣቱን በከፍተኛ መጠን በመቀነስ ዋጋውን ለማስተካከል ሞክረዋል። ይህ ሁሉ ሲታለፍ ደግሞ የሩሲያና ዩክሬን ጦርነት መጣ። በዚህ ጊዜ አሜሪካና መሰሎቿ ነዳጅን የፖለቲካ መሳሪያ በማድረግ ሩሲያን ለማንኮታኮት አሴሩ።
የሩሲያ ነዳጅ በመራዋን ሀገራት ፈላጊ እንዳገኝ ለማድረግ ብዙ ተመሳጠሩ። ሩሲያ ግን እንደ ህንድና ቻይና ላሉ ሀገራት በገፍ መሸጥ ቀጠለች። ባጸፋው የሩሲያ ነዳጅ ይቅርብን ያሉ አውሮፓውያን በኃይል አቅርቦት ችግር ክፉኛ ተመተዋል። የዓለም የነዳጅ ገበያ የሩሲያ አቅርቦት ሲጎድልበት በከፍተኛ ደረጃ ዋጋው ናረ። ድፍድፍ ነዳጅ በበርሜል እስከ 132 ዶላር አወጣ። አውሮፓውያኑ ከአሜሪካ ጋር አሽካብተው በነዳጅ ጥረት ከባድ መስዋዕትነት እየከፈሉ ነው። አሜሪካም ከሩሲያ ጋር ላጣላቻቸው የአውሮፓ ሀገራት በቂ ነዳጅ ማቅረብ አልቻለችም። አሜሪካ ከፍተኛ ነዳጅ አውጪ ብትሆንም የራሷን ፍላጎት እንኳ ሙሉ ለሙሉ የምትሸፍን አይደለችም። በዚህ የተነሳ ነው እንደ ሳዑዲ ያሉ ሀገራትን በማግባባት የዓለም የነዳጅ ዋጋ እንዲቀንስ መጣር የጀመረችው። የአሜሪካ ባለስልጣናት ከፕሬዝደንቱ ጀምሮ በወራት ልዩነት ተከታትለው ወደ ሪያድና ጅዳ የተመላለሱት ሳዑዲ አረቢያ በተቻለ መጠን የነዳጅ አቅርቦቷን ጨምራ የሩሲያን ክፍተት እንድትሞላ ለማግባባት ነበር። ሳዑዲዎች ግን እኛ ነዳጅን ለፖለቲካ ፍጆታ ማዋል ትተናል የሚል ምላሽ ሰጡ። ይህ ነው እንግዲህ ሳዑዲና አሜሪካን ወደ መቃቃር የከተተው። ምዕራባውያኑ የፍቅር ቀን በሚሉት ፌብሩዋሪ 14 1945 በስዌዝ ቦይ መልህቅ በጣለችው ኩዊንሲ መርከብ ላይ የአሜሪካው ፕሬዝዳንት ፍራንክሊን ዴላኖ ሩዝቬልት ከሳዑዲ አረቢያው ንጉሥ አብዱል አዚዝ ኢብን ሳዑድ ጋር ተገናኙ። የአሜሪካና የሳዑዲ ጠንካራ ይፋዊ ወዳጅነት የተጀመረው በዛች ዕለት መሆኑን ታሪክ ከትቦታል። ሁለቱ አገራት ሌላው ቀርቶ የእስራኤላውያንና ፍልስጤሞች የማያባራ ግጭት ጣልቃ ሳይገባባቸው ተከባብረው በወዳጅነት መዝለቃቸው ያስገርማል። አሜሪካ በሳዑዲ ህልውና ላይ ምንም አይነት አደጋ እንዳይመጣ ጥበቃ ታደርጋለች። በምትኩ ሳዑዲ ለአሜሪካ በርካሽ ነዳጅ ታቀርባለች። በዚህ መሰሉ መጠቃቀም ላይ የተመሰረተው የአሜሪካና የሳዑዲ ጉድኝት ሰብአዊ መብት፣ ዴሞክራሲ፣ ምርጫ ወዘተ በሚል አንዳችም ቅድመ ሁኔታ ሳይተላለፍ በሰመረ ሁኔታ እስከ 1973 ቀጠለ። በ1973 የተካሄደው የእስራኤልና አረቦች ጦርነት ፈተና አመጣ። በሳዑዲ የሚመራው ኦፔክ የነዳጅ ላኪ ሀገራት ማህበር ከእስራኤል ጎን ቆሟል ያለውን ዓለም በነዳጅ ማዕቀብ ቀጣ። የነዳጅ ዘይት ዋጋ ታይቶ በማይታወቅ ሁኔታ አሻቀበ። ምድራችን በነዳጅ ዘይት ጥም ክፉኛ ተቃጠለች። ከጅምሩ ጥቅም ያሻረካቸው ሳዑዲና አሜሪካ ይህን አጋጣሚ ለራሳቸው ሊያውሉት ተነሱ። የሳዑዲ ነዳጅ ሙሉ በሙሉ በዶላር እንዲሸጥ ተወሰነ። የፔትሮ ዶላር ውል ከዛን ጊዜ ጀምሮ ነው በዓለም ላይ የናኘው። ማንም መንግስት ነዳጅ ለመግዛት ቢፈልግ መጀመሪያ ሀብቱን በአሜሪካ ዶላር እንዲቀይር ይገደዳል። አሜሪካ በምትኩ ለሳዑዲ የተጠየቀውን ሁሉ የደህንነት ጥበቃ ታደርጋለች። አሜሪካ ጉድጓድ ቆፍራ ባላወጣችው የሰው ሀገር ነዳጅ ከዓለም አቀፉ ግብይት ፈርቅ የምትይዝ ሳትሰራና ሳትደክም ገንዘብ በማተም ብቻ የምታተርፍ የምድራችን ድልብ ጉልቤ ሆነች። አሜሪካና ሳዑዲ ከዛን ጊዜ ወዲህ ነዳጅ ዘይትን እየተጠቀሙ ዓለምን ባሻቸው መንገድ ሾፍረዋል። አሜሪካ መራሹ የምዕራቡ ዓለም ሶቪየት ኅብረት የተባለች ኃያል ተገዳዳሪ የምትመራውን የምስራቁን ዓለም አሸንፎ የገረሰሰው የሳዑዲ አረቢያን ነዳጅ መሳሪያ አድርጎ መሆኑ ይነገራል። በ1980ዎቹ ኢራንና ኢራቅን የመሳሰሉ ከፍተኛ ነዳጅ አቅራቢዎች እርስ በርስ ለ8 ዓመታት ሲዋጉ በመኖራቸው የዓለም ነዳጅ አቅርቦት ተጎድቶ ነበር። ከፍተኛ ነዳጅ አቅራቢዋ ሶቪየት ኅብረትም በአፍጋኒስታን ጦርነት ለ9 ዓመታት ተዘፍቃ ቆየች። በዚህ ወቅት አሜሪካን ደግፋ ሳዑዲ አረቢያ ለዓለም ገበያ የምታቀርበውን ነዳጅ በእጅጉ አሳደገች። በዓለም አቀፍ ደረጃ ዋጋው በአሜሪካና በሳዑዲ አሻጥር ሲያሽቆለቁል፣ እንደ ሶቪየት ኅብረት በነዳጅ ገቢ ላይ ኢኮኖሚያቸውን የመሰረቱ ሀገራት ለሚበታትን ቀውስ ተዳረጉ። የአሜሪካና የሳዑዲ የፔትሮ ዶላር ሴራ በብዙ አጋጣሚዎች ሁለቱን አገራት የጠቀመ፣ ነዳጅን ዋና የፖለቲካ መገልገያ መሳሪያ ያደረገ የዓለማችን ውስብስብ ፖለቲካዊ አሻጥር ነው። አሜሪካ ዛሬም ይህን አይነቱን ሴራ መጠቀም ትፈልጋለች። ሳዑዲ አረቢያ በገፍ እያቀረበች የዓለም ነዳጅ ዋጋ እንዲረክስላት ትፈልጋለች። ይህ በአንድ በኩል በነዳጅ ጥም የተጠቁ አውሮፓውያን የአሜሪካ ወዳጆችን ችግር ከመፍታት ባለፈ ጠላቴ የምትላትን ሩሲያ ገቢ ስለሚቀንስ በአንድ ድንጋይ ሁለት ወፍ እንደመምታት ይቆጠራል። ሆኖም ሳዑዲዎቹ አንተባበርም አሉ። አሁን ላይ የሳዑዲም ሆነ የዓለም ሁኔታ በእጅጉ ተቀይሯል። አሜሪካውያን ሳዑዲን ነዳጅ ጨምር እያሉ
የፖለቲካ ዓላማቸውን ማስፈጸም የሚችሉበት ዘመን እያበቃ መጥቷል። ይህ ደግሞ ከሳዑዲና አሜሪካ ግንኙነት መሻከር ጋር ብቻ ሳይሆን ከብዙ ጉዳዮች ጋር ይተሳሰራል። ሳዑዲ አረቢያ የምትመራው በልዑል አልጋውራሽ መሐመድ ቢን ሰልማን ፈረንጆቹ ኤምቢኤስ በሚሏቸው ሰው ነው። የንጉስ ሰልማን ሶስተኛ ሚስት የመጀመሪያ ልጅ ናቸው። ለአባታቸው ስምንተኛ ልጅ ሰባተኛ ወንድ ልጅ ናቸው። ብዙ ታላላቆች ያሏቸው የ37 ዓመቱ ልዑል ባጭር ጊዜ በአባታቸው የሚመረጡ ፈጣንና ጠንካራ መሪ ወጥቷቸዋል። ከ2015 ጀምሮ መከላከያ ሚኒስትር፣ ምክትል ልዑል አልጋውራሽ፣ ምክትል ጠቅላይ ሚኒስትር፣ የኢኮኖሚ ምክር ቤትና የልማት ጉዳዮች ሰብሳቢ በመሆን ነው በስልጣን የተረማመዱት። በ2017 ያጎታቸው ልጅ መሐመድ ቢን ናይፍ ወደ ጎን ተብለው ያልጋው ወራሽ ልዑል ሆነዋል። ከዛን ጊዜም ጀምሮ ሳዑዲ አረቢያን የሚያሾሩ አድራጊና ፈጣሪ ሰው ወጣቸው። መሐመድ ቢን ሰልማን ዋዛ ፈዛዛ የማያውቁ ቆፍጣና መሪ ናቸው። የሳዑዲን ቱጃሮችና የልዑላን ቤተሰቦች ሆቴል ውስጥ አስረው ካዝናቸውን በማስፈታት ሀብታቸውን ጠቅልለዋል። የሌላ ሀገር መሪም ቢያስሩም እንኳ አባ ከና የሚላቸው የለም። የሊባኖሱን ጠቅላይ ሚኒስትር ሳዑዲን እንዲጎበኙ ጠርተው ታግተው እዛው ሪያድ ባሉበት የሥራ መልቀቂያ ደብዳቤ ወደ አገራቸው መላካቸው እንደ እብደት ተቆጥሯል። ቃጣር በምትባል ሚቲቲ የሳዑዲ ጎረቤት ላይ ታይቶም ማይታወቅ የማዕቀብ ናዳ በአንድ ሌሊት ያዘነቡት መሐመድ ቢን ሰልማን ናቸው። በየመን ላይ ጦርነት ያወጁትም ሆነ መካከለኛው ምስራቅን በብዙ መንገዶች የቀየሩ እርምጃዎችን የወሰዱት እሳቸው ናቸው። በቱርክ ሳዑዲ ኤምባሲ ውስጥ ስጋና አጥንቱ እንደ ሽንኩርት ተከትፎ የተገደለው ጋዜጠኛ ጀማል ካሾጂ ጉዳይ ጠያቂ አጣው በእሳቸው በመታዘዙ ነው። ይህን አቅ መቀበል ያቃታቸው ምዕራባውያን ግን ሳዑዲ እንደ ድሮ መስላቸው የጀማል ካሾጂ ግድያ አስታከው በኤምቢኤስ ላይ ከባድ ዘመቻን የከፈቱት እኔ አልገደልኩም ነገር ግን ኃላፊነት ወስዳለሁ ብለው እስኪናገሩ ድረስ ልዑል አልጋ ወራሹ ኃይለኛ ዘመቻ ተካሄደባቸው። دون مراعاة الأثر الناتج عن هذه السياسات في ركائز الاجتماعية والاقتصادية للتنمية المستدامة በኒውዮርኩ የመስከረም ጥቃት ከተሳተፉት 19 አሸባሪዎች መካከል 15ቱ የሳዑዲ ዜጋ አለዚያም ተወላጅ ናቸው። አሜሪካ በጥቃቱ ክፉኛ በተደማም በዛ ክፉ ወቅት ሳዑዲን ተጠያቂ ለማድረግ አልደፈረችም። አሜሪካ በጥቃቱ ልህ አፍጋኒስታንና ኢራቅን ስታወድም ወደ ወዳጇ ሳዑዲ ጣት ለመቀሰር እንኳን ለመድፈሯን ዓለም ታዘቦታል። በጋዜጠኛ ጀማል ካሾጂ ግድያ ግን በቀጥታ በሳዑዲ በተለይም በልዑል አልጋውራሹ መሐመድ ቢን ሰልማን ላይ ተነሳች። ያኔው ፕሬዝዳንት ዶናልድ ትራምፕ ጉዳዩ ተድበስብሶ እንዲታለፍ ቢፈልጉም በርካታ የአሜሪካ ፖለቲከኞች አልፈቀዱም። ጆ ባይደን ገና በፕሬዝዳንት ምርጫ ቅስቀሳ ላይ እያሉ ነበር መሐመድ ቢን ሰልማንን እንደማይለቋቸው የፎከሩት። ባይደን በጊዜው ሳዑዲዎችን ነውረኛ ብለው መሳደባቸውም በባለስልጣናት ከባድ ቂም አስይዞባቸዋል። ዶናልድ ትራምፕ ሳዑዲንም ሆነ ልዑሉን እንደተከላከሉ ነው ከስልጣን የወረዱት። ጆ ባይደን ዋይት ሃውስ ገቡ። ነገር ግን በቅስቀሳ ወቅት የፎከሩትን ለመፈጸም አልደፈሩም። የዓለም ሁኔታ ቀስ በቀስ መቀየር ጀመረ። የሩሲያና ዩክሬን ጦርነት ሲፈነዳ አሜሪካ ሳዑዲን የሙጥኝ ለማለት ተገደደች። የባይደን መንግስት በአንድ የስልክ ጥሪ በሩሲያ ላይ ማዕቀብ ስለሚጣል የነዳጅ ምርታቸውን ጨምሩ ብሎ የሪያድን መሪዎች ማዘዝ እንደሚችል ገምቶ ነበር። ዓለም እንዳትቸገርና የሩሲያም ገበያ እንዲጎዳ አሜሪካ ሳዑዲን የምትተማመንባት መሳሪያ እንደምትሆንላት ፍጹም ተማምና ውጤቱ ተቃረነ። የሳዑዲ አረቢያ የህዝብ ተግባቦት ጉዳይ ምክር ቤት ሰብሳቢ ሰልማን አልአንሳሪ የዩክሬንና ሩሲያ ጦርነት የጀመረ ሰሞን በፍራንስ 24 ቴሌቪዥን ቀርበው አስገራሚ አስተያየት ሰጥተዋል። የሳዑዲ መንግስትን ወክለው ባይናገሩም ለአገሪቱ ገጽታ ግንባታ እንደሚሰራ ግለሰብ ጠንካራና ግልጽ ሐሳብ ነው ያንጸባረቁት። የሰውየው ሐሳብ ዛሬም ገዢ ነውና እንቀንጭብለት። I think it's definitely very concerning with no doubt. The kingdom has always been asking የዩክሬንና ሩሲያ ግጭት ያሳስባል። ሩሲያና ምዕራባውያኑ ግጭቱን ለማባባስ በግሌ እኩል ኃላፊነት ይወስዳሉ ላለው አገሬን ወክዬ ባልናገርም ሳዑዲ አረቢያ ችግሩ በሰላም እንዲፈታ ያላትን ፍላጎት በግልጽ አሳውቃለች። ከዓመት በፊት ጆ ባይደን ራሳቸው በአየር ንብረት ለውጥ መድረክ ላይ ለሙቀት መጨመር እንደ ሳዑዲ ያሉ አገራት ከሚያቀርቡት ነዳጅ የሚመነጨው የተቃጠለ ጋዝ ነው ብለው ተናገሩ። በሳምንቱ ደግሞ የነዳጅ አቅርቦት ጨምሩ ብለው ሳዑዲን ጠየቁ።
سعودي سيفل غوراج سيلاتشو رقمو سيو في مارغو ديبلوماسي لهاجري عيوات اللاتم سعودي لأمريكا يورك ألفنات بكزقازو طورنا توقت يندا جوغان ديكانس بمادرق سوفيت اندت الشنف سعودي كلف منان برات بكورونا ورشين يوقت روسيا كوبيكا غراتي ومتاو نداج اندتا كرب لمادرق موكرا لج سعوديم يعلم نداج غبية ماكلنات ولم غبية وطرقاكتون ديكاتل مادرق على في النت اللبات نداجن كزي وانا لبوليتيكا بساري النت هتتكمم سعود عربية doesn't want to use oil as a military kind of tactic. Yeah, yand Saudi Arabia wi mahabarasa wakafta qom mari nigigir be Saudi bale sultana zend be gizew yeneberona qom lemegemet yaschilal. America wayanu ye Saudi ale metazazal temechachawm be Jamal Khashoggi gidiyanna be sabay mepregata yassababu be lolal gawrashu lay chara madregachon kattalu. Ye Ukraine na ye Russia tornet ye alam nedaj gebyan le tossenu giziyat siyannagabi qoyim بيدت واغاو ترقاقا ببرميل 132 دولار سيوتا قويتو بسبانا سمانيشت غبا يمكننا شتا يو اند سعودية اللو يوبيكا غراتا كربوت سلاسة دقونو يروسيا ركاش نداج يتقوارة تباچون أوروبا يانون جنج غرالا قللم أمريكان بتون بنداج واغاو جمماري بزو تفتر عليج سلزيمنو سعودي بتشال متن آكربوت اند تشمر يو توتجو بزي سعودي التاب كنيوز غباج አሜሪካ እና አውሮፓ ለማስደሰት አቅርቦት አሳድጋ ዋጋውን በታረክሰው ከሩሲያ ባለፈ የኦፔክ አባል ሀገራትም ይቀየማሉ። ይህን ጉዳይ ከአሜሪካ ወዳጅነት መከዛከዝ ጋር አመዛዝነው ምዕራባውያኑን አፍንጫቸውን ላሷሏቸው። የኦፔክ ሌሎች አባላትም የነዳጅ ዋጋ በጣም ረክሷል በማለት አቅርቦት ቀነሱ። አሜሪካ እና አውሮፓ ቢንጫቹም እንደውም ይለይላችሁ ብለው ከጥቂት ወራት በኋላ እንደገና ተቀነሰ። አሜሪካ ወያኑ ሳውዲን ዋና አስተቃቂያችን ብለው ተረሱባት የአሜሪካ የህግ መወሰኛ ምክር ቤት ሊሸጥላት የተዘጋጀ የጦር መሳሪያ እንዲታገድ ወሰነ ፕሬዝዳንት ጆ ባይደን ሳውዲዎች ከሩሲያ ጋር ማበራቸው ከባድ ዋጋ እንደሚያስከፍላቸው ዛቱ የአሜሪካ ሌሎች ባለ ስልጣናትም ሆኑ አውሮፓውያን ሩሲያ ነዳጅ ለዓለም እንዳትሸጥ መከልከላቸውን ረስተው ሳውዲዎችን ዋጋ እንዲነር አደረጉ በማለትም በሐሰት ወነጀሉ በሳል ዲፕሎማት የሚባሉት የቀርሞ የሳውዲ የውጭ ጉዳይ ሚኒስትር አደል አልጁበር ሲኤንኤን ላይ ቀርበው ነገሮችን ግልጽ ለማድረግ ቢሞክሩም አሜሪካውያኑ ከልብ የሰሙ አይመስሉም። The decision to reduce the quotas was taken unanimously by 22 countries. ሳውዲ ብቻ ሳትሆን 22 ሀገራት ናቸው አቅርቦት እንዲቀንስ የወሰኑት። ሳውዲ የኦፔክን ውሳኔ ብትቃወም ራሱ ማስቆም አትችልም። ሳውዲ ብቻ ተለይታ ለመንጣት ይቀሰርባታል። በሩሲያ እና ዩክሬን ጦርነት ጉዳይም ቢሆን ሳውዲ የተባበሩት መንግስታትን ውሳኔ ደግፋለች። የሀገራት ሉዓላዊነት ሊደፈር አይገባም የሚለውን አቋም ተቀብላለች። ሰብአዊ እርዳታ እንዲሰራጭና ድርድር እንዲካሄድ ያለንን ፍላጎት አሳይተናል። ጉዳዩን አለቀጥ ማራገብ ለአውሮፓም ለዓለምም አይጠቅምም። አሜሪካ የምትሸጥልን መሳሪያ ራሷን የኛንና የመካከለኛው ምስራቅን ደህንነት ለመጠበቅ የሚረዳ ነው። እኛ ነዳጅን የፖለቲካ መጠቀሚያ አድርገን አናየውም። እንደ መሳሪያ አንጠቀምበትም። የዓለም ገበያ እንዲረጋጋም ፈልጋለን። የዓለም የነዳጅ ገበያ ሲሰክን ነው የሸቀጥ ዝውውርና ኢኮኖሚ የሚረጋጋው። የነዳጅ ገበያ እንዳይረጋጋ ማድረግ የራሳችንን ጥቅም ስለሚጎዳ ዓለም አቀፍ ኃላፊነታችንን እንወጣለን። ሳውዲ ውስጥ አሁንም 80 ሺህ አሜሪካውያን ይኖራሉ ይሰራሉ። ከአሜሪካ ጋር ያለን ግንኙነት ከሁለትዮሽ በላይ ቀጠናዊና ዓለም አቀፋዊ ነው። The Kingdom of Saudi Arabia and the US have had a very strong relationship for 8 decades. They have been very close partners in Yes, Saudi diplomat ይህም ቢሉም አሜሪካውያኑ ግን ተካድም ብለው በወሳኝ ሰዓት ለሩሲያን ዶግነሽ ቆጥረው በይፋ ይገፋት ያሱ። በ2022 አሜሪካ ለሳውዲ አረቢያ ሚሳኤልን ጨምሮ ከ5 ቢሊዮን ዶላር በላይ የሚያወጣ መሳሪያ ልትሸጥላት ተስማምታ ነበር። በ2023 ግን ከ650 ሚሊዮን ዶላር የማይዘልፍ ፈቀደችላት። አንዲት ሃያሲ ሳውዲዎች የአሜሪካውያንን አሻንጉሊት በእጅጉ ስለሚወዱ የተከለከሉ ቀን ማክሮፋቸው ስለማይቀር ያስቀየሟቸው ያሉት ፖለቲከኞችና ባለስልጣናት እንደሆኑ ይወቁት ብላለች። ሳውዲዎቹ ግን አሜሪካውያኑ ከገመቱትም በላይ አማራጭ የመሳሪያ ገበያና ወዳጅ አግኝተዋል። ከፍተኛ ገንዘብ አፈሰው ከቻይና ሊገዙ ተስማምተዋል። ከኢራን ጋር ታርቀዋል። የየመንን ቀውስ ለመፍታት ከሁቲ አማጽያን ጋር እየተደራደሩ ነው። የሶሪያውን በሻር አላሳድን በአረብ ሊግ ጉባኤ ላይ እንዲካፈሉ ጅዳ ድረስ በመጋበዝ ቁርሾቸውን አስወግደዋል። ከቃጣር ጋር ቀድሞ ሰላም ፈጥረዋል። በዙሪያቸው ካሉ አረብ ሀገራት በተጨማሪ
ከእስራኤልም ጋር በይፋ ያወጡት እንጂ ግንኙነታቸውን አስተካክለዋል። ይህ ሁሉ የሳውዲዎች እርምጃ ለአሜሪካውያኑ ዱብ እዳ ሆነባቸው። ሳውዲ አረቢያ በተለይም ልዑል አልጋውራሹ መሐመድ ለአሜሪካ ትዕግስታቸው አልቋል። አገራቸው የብሪክስ ማህበር አባል እንድትሆን ጠይቀዋል። ብሪክስ ማለት ደግሞ አሜሪካ የምትጠላቸው ሩሲያና ቻይናን ጨምሮ ብራዚል፣ ህንድና ደቡብ አፍሪካ የሚገኙበት ፈጣን የኢኮኖሚ እድገት ያስመዘገቡ አገራት ጥምረት ነው። ብሪክስ የፈጠረው አዲስ የልማት ባንክም የአሜሪካ መሳሪያ ሆኖ የቆዩ ዓለም አቀፉ የገንዘብ ድርጅት IMFና የዓለም ባንክን እየተቀናቀነ ይገኛል። ሳውዲ ወደዚህ ማህበር የማያልቀውን የነዳጅ ሀብቷን ይዛ የገባች ቀን የዓለም ሚዛን እንደሚቀየር ይገመታል። ሳውዲዎች ነዳጅ ለቻይና በዩዋን ለመሸጥ ተስማምተው ዝግጅት እያደረጉ ነው መባሉም አሜሪካውያኑን በቁማቸው በረዶ ቸልሶባቸዋል። ሳውዲ የአሜሪካን አዝማሚያ ብቻ ሳይሆን የዓለምን ነባራዊ ሁኔታ በመገንዘብ ይህን እንደምትወስን ግልጽ ነው። እንደ ከዚህ ቀደሙ አሜሪካ ብቻዋን የምታዝበት ዓለም ወደ ታሪክነት መቀየር ይዟል። ሳውዲ በዩዋን ከቻይና ጋር ለመገበያየት መወሰኗን አሜሪካውያኑ ውጠው ዝም ያሉት ቡጤ ነው። ሳውዲን ከዚህ በኋላ ማስቀየም ከቀጠሉም መሐመድ ቢን ሰልማን ሌላም እርምጃ ከመውሰድ እንደማይመለሱ ግልጽ ትምህርት ሰጥተዋል። ዓለማችን እየተቀየረች በመጣሽ ቁጥር ሳውዲም እየተለወጠች ነው። ብሪክስን ለመቀላቀል ሳውዲ አረቢያን ጨምሮ 19 ሀገራት ማመልከቻ አስገብተዋል መባሉ በራሱ የዓለምን መቀየር ይጠቁማል። ቻይና ከሩሲያ ጋር በዩዋን የምትገበያየው በ2022 ብቻ 88 ቢሊዮን ዶላር የሚሰላ ንግድ በዩዋን ተፈጽሟል። ቻይና ከአርጀንቲና፣ ከብራዚል፣ ከተባበረችው አረብ ኤምሬትና ከፈረንሳይ ጋር በዩዋን ትገበያያለች። የጊዜ ጉዳይ እንጂ ሳውዲ አረቢያም ሆነች ሌሎች ሀገራት በአሜሪካ መዳፍ ተፈልቅቀው ወጥተው ለግብይት ዶላር አንፈልግም የሚሉበት ጊዜ ይመጣል። በራሳቸው ገንዘብ በዓለም አቀፍ ንግድ ለመሳተፍ የሚፈልጉ ሀገራትም ቁጥር ጨምሯል። አሜሪካ ዶላር ከዓለም ነዳጅ መገበያያነት በተጨማሪ የሀገራት ተቀማጭ ሀብት በመሆኑ በእጅጉ ተጠቅማለች። በአሁኑ ወቅት 2 ትሪሊዮን ዶላር በገበያ ውስጥ ተሰራጭቷል። ግማሹ እዚያው አሜሪካ ነው የሚገኘው፣ ቀሪውን ዓለም ይገበያይበታል። በ1999 ዓመተ ምህረት ከዓለም ሀገራት ተቀማጭ ሀብት ውስጥ ከ72 እና 73 በመቶ የሚበልጠው ዶላር ነበር። በዚህ ዘመን ግን ወደ 59 በመቶ ወርዷል። ወርቅ እንዲመለስ የሚፈልጉ አሉ። ክሪፕቶ ከረንሲና ቢትኮይን የሚባለው ዲጂታል ገንዘብ አማራጭ እንዲሆንና ዩዋንን መጠቀም የሚፈልጉት እየተበራከቱ ነው። ሩሲያ እስከ 300 ቢሊዮን ዶላር የሚደርስ ተቀማጭ ገንዘቧ የዩክሬን ጦርነት ከተጀመረ ወዲህ በምዕራባውያኑ ታግዶባታል። አንዳንዴ ለዩክሬን እንሰጠዋለን እያሉ ይፎክራሉ። በዚህ ድርጊታቸው ግን ተአማኒነታቸውን ያጡት። እንደ ጠላት የሚያዩት ቻይና 3.2 ትሪሊዮን ዶላር ክምችት አላት። ነገ ግጭት ውስጥ ቢገቡ ይህንንም ሀብት ለመውረስ አያመነቱም። ሳይቀደሙ መቅደምን የመረጡ አንዳንድ አገራት መገበያያቸውንም ሆነ ሀብት ማስቀመጫቸውን መቀየር ይዘዋል። እስካሁን ወሳኙን እርምጃ ያልወሰዱት ሳውዲዎች ዶላርን አንፈልግም ያሉ ቀን ደግሞ እና አሜሪካ እንደሚሽመደመዱ ነው የሚገመተው። መቃቃሩ በተአምር ካልተፈታ አልጋ ወራሽ መሐመድ ቢን ሰልማን ከማድረግ አይመለሱም። ሰላም ለዓለማችን። አበቃን።